እግዚአብሔር የተመሰገነ ይሁን። ከኔ ጋር የሆናችሁ ፈጣሪ እግዚአብሔር። ከዚህ ህልህ አስጨራሽ ትግል በኋላ ለድል የበቃው ጀግናው አትሌት ታምራት ቶላ ከድሉ በኋላ የሰጠው አስተያየት ነበር። ከዚህ ድል የቀደመ በሀገር ቤት የሆነን አንድ ሁነት ምናንሳ። ሻለቃው ሀገር ቤት በሚገኘው ቅንጡ ሆቴሉ ለማራቶን ትዕይንት የነጻ ግብዣ አዘጋጅቷል። እሱ ደግሞ በፓሪስ ኦሎምፒክ በአዘጋጅ ኮሚቴ ተማጽኖ ፓሪስ ከትሟል። በሀገር ቤት ባላይ አልባሳት ደምቆም ውድድሩን አስጀምሯል። ጀግናው አትሌት ታምራት ቶላ ደግሞ ሩጫውን በበላይነት አጠናቋል። ገና ሀገር ቤት ሳሉ ነበር ሻለቃ ኃይሌ ገብረስላሴ ወደ ለምምር ስፍራቸው አቅንቶ የማራቶን ቡድኑን በስፍራው ተገኝቶ ያበረታታው። ካበረታታቸው ሉክ ቡድን መካከል አንዱ የሆነው ታምራት ቶላ ደግሞ የኃይሌ በለምምር ቦታ ተገኝቶ ማበረታታት አግራሞትን ፈጥሮበታል። ከዛች ቅጽበት በኋላ በሶሻል ሚዲያ የተጋራው ተንቀሳቃሽ ምስል ይህንን ፍንትው አድርጎ ያሳያል። ዛሬ ሻለቃ ማግኘቴ ደስ ብሎኛል። እንዴ ለምን መሰል እኛ ምብራል እስቲ ማን ነው እንደዚህ መጥቶ ሞራል የሚሰጥ? እውነት ነው እውነት እንዴ? በቃ በጣም ጎበዝ ነው። እግዚአብሔር አድነኩ። የዛሬ ባለድሉ ታምራት ቶላ የደስታ ፈንጠዚያ ውስጥ ነው። ማን እንደዚህ ያበረታታን? የሱዚ መገኘት ለኔ ትልቅ ትርጉም አለው ሲልም ይደመጥ ነበር። ከልምምድ ቦታ ማበረታታት እስከ ማራቶን ማስጀመር የዘለቀው ያንተና የታምራት ቁርኝት ስንል ሻለቃውን ጠየቅነው። እሱም ለአዲስ ዋልታ ቴሌቪዥን ተከታዩ ምላሽ ሰጠ። ምንድነው መሰለ መቼስ እኔ እንዲህ ያደረግኩ እኔ እንደው አበረታት ያው ኦፍኮርስ ሞራል እዛም እኔ አሁን እዛም ቦታ ሲያው መቼስ የሆነ ሞራል የሆነ ነገር እኔ ይሰጣቸዋል የሚል ግምት ይኖረኛል። ግን እኔ ያው ዞሮ ዞሮ የልጆቹ ልፋት ነው የልጆቹ ጥረት ነው በጣም በጣም የሚገርም በእውነት ልጆቹና አሰልጣኞቻቸው በጣም ለፍተዋል። የታሪክ ግጥምጥሞች ሆነና ከፕላኔታችን ምርጡ አትሌቶች አንዱ እንደሆነ የሚነገርለት ሻለቃ ኃይሌ ገብረስላሴ በፓሪስ ኦሊምፒክ ማራቶንን አስጀመረ። እኛም ይህ ጥሪስ እንዴት ደረሰ ስንል ደግመን ጠየቅነው። በጣም ሲክሬት በሲክሬት ይዘውት ነበረ። እኔን ትላንት እንደ አጋጣሚ የሆነ ዛሬ ነው የምመለሰው። እንደማይመቸኝ ነገር ሌላ ፕሮግራም አለኝ አዲስ አበባ እና በቃ ብዙ ኦርጋናይዘሩ እባክህን እባክህ በቃ እንግዲህ እንደዚያ ይህን አል ሲሪየስ ከሆናችሁ ምክንያቱም ለአዲዳስ እዚህ መቆየት ነበረብኝ ከጅምር እስከ መጨረሻ ድረስ እና አሁን እዚህ ደግሞ እኛ ልጆች ድንገት እኔን አያውቁም ነበረ እዛ መኖሬንም ልጆች የእኛ ልጆች በሙሉ ደግሞ ወደ ፓሪስ ሁሉ መግባቴን አያውቁም እና በቃ ትንሽ ምናልባት ትንሽም ቢሆን በቃ ፊሊንግ ሊኖራቸው ይችላል ብዬ ገምታለሁ። ግን ዞሮ ዞሮ ምንም አልክ ምንም የኔ ምናልባት እንደው በጣም ፈራ ነበረ እንደው እንደው ዛሬ እንደዚህ አድርጌ እንደው ምንድን ነው ኮቴ መናና ነው የሚባለው እንዳልሆን ገደቢስ እንዳልሆን ስፈራ ነበረ። በጣም አስደስቶኛል። ተመስገን ነው መጥቼ እድሌ መጥፎ አይደለም ብያለሁ። ይህ ለኢትዮጵያን አትሌቶች ጥሩ አጋጣሚ ነው። ሩጫው ከመጀመሩ በፊት ይህንን ታላቅ የአትሌቲክስ ፈርጥ እየተመለከቱት ነው። ጽናትና አልሸነፍ ባይነትን ከሱ እንደሚወርሱ አልጠራጠርም ሲል የሩጫው ቀጥታ ስርጭት አስተላላፊ ጋዜጠኛ ሩጫው ከመጀመሩ በፊት ይናገር ነበር። የ2004 ፓሪስ ኦሊምፒክ ገና ከጅምሩ ጀምሮ የኢትዮጵያ አትሌቲክስ አፍቃሪያንን ድባቴ ውስጥ የከተተ ገናና የአትሌቲክስ ስሟን ጥርጣሬ ውስጥ ያስገባ ውጤት እንደ ሰማይ የራቀበት ወቅት ነበር። ታምራት ቶላ እንደ እሳት በሚፋጀው የፓሪስ ኦሎምፒክ የባዕድ ሀገር አትሌቶችን አስከትሎ የመጀመሪያውን የወርቅ ሜዳሊያ ለሀገሩ ኢትዮጵያ አስገኘ። ታምራት እጅጉን አስቸጋሪ በተባለው በፓሪስ ኦሊምፒክ አስቀድሞ በመምራት ውድድሩን አጠናቋል። ውድድሩን ለማጠናቀቅ 2 ሰዓት ከ06 ሴኮንድ ከ26 የገባ ሲሆን ይህም በኦሎምፒክ የተመዘገበ ፈጣን ሰዓት በመሆን አዲስ ክብረ ወሰን ሆኗል። እርሱ በፓሪስ ኦሊምፒክ የማራቶን ስብስብ ውስጥ የመጀመሪያ ተመራጭ አይደለም። የሲሳይ ለማ ጉዳትን ተከትሎ የተሰለፈ ለኢትዮጵያ በትክክለኛው ሰዓት የደረሰ የቁርጥ ቀን ልጅ እንጂ ሲል የሚናገረው ሻለቃ ኃይሌ ገብረስላሴ እጅግ አስቸጋሪ በሆነው የአየር ንብረት አትሌቶቻችን ለድል አብቅተውናል፣ ሁሉም ምስጋና ሊገባቸው ይገባልም ሲል ተናግሯል። እነዚህ ልጆች አይተህ እንደሆነ ሙቀቱ ደግሞ ይገርመሃል። በጣም በተለይ ወደ መጨረሻው አካባቢ የነበረው ሙቀት በጣም እንኳን ለእነሱ ለሚሮጡት ለእኛ ራሱ ትልቅ በጣም አስቸጋሪ ነበር እና ይህን ተቋቁሞ ይህንን ውጤት ማምጣታቸው በጣም እኔ በጣም አፕሪሼት አደርገዋለሁ። እኔ ሁላቸውንም ሌላው እንትናንም በጣም አድርጌ ነው አምስተኝ ጨረሰበት መንገድ በጣም በዚህ እንትን ላይ በዚህ አየር መጨረሱ በጣም አፕሪሼት አድርጌያቸዋለሁ። ደስ ይላል።
ኢትዮጵያ በመድረኩ በሶስት አትሌቶች ተወክላለች። ከነዚህ መካከል የ21ኛው ክፍለ ዘመን ምርጡ አትሌት ቀነኒሳ በቀለ አንደኛው ነው። ውድድሩንም 39ኛ ደረጃን ይዞ አጠናቋል። ደሬሳ ገለታ ደግሞ እስከ መጨረሻው ድረስ የቤት ስራውን በሚገባ ተወጥቶ 5ኛ ደረጃን ይዞ ያጠናቀቀ ሌላኛው ኢትዮጵያ አትሌት ነው። የኢትዮጵያ አትሌቲክስ ልዑክ ቡድን እስካሁን ከተሳተፉባቸው ውድድሮች በሶስት ሜዳሊያ ሰንጠረጅ ውስጥ ገብተዋል። በሪሁ አረጋዊ እና ጽጌ ድጉማ የብር ሜዳሊያ ሲያመጡ፣ በታምራት ቶላ ደግሞ የመጀመሪያው ወርቅ ሜዳሊያ ለኢትዮጵያ ተገኝቷል።